የተቃጠለ በሙሉ ወላ ቤት ወላ ሶፋ ምናምን ወላ ምንም ነገር ቤት ውስጥ የቀረ ነገር የለም። በቃ ቤቱ ስድስት ሉክ የያዘ ቤት ነው። ትልቁ መኖሪያ ቤት የተቃጠለው ከዚያ ሰርቪስም ሁሉም ተቃጠለ። ሳሎን እና መኝታ ቤት እቃ ቤት ንብረት በሙሉ የያዘ በሙሉ ከባድ ንብረት ነው የተቃጠለ። ወላ ቴሌቪዥን ወዳ ምንም ነገር የለም። በቃ እህሉ ወደ 10 ኩንታል ስንዴ ስጤፍም እንደዚያው በቃ አመድ ነው የሆነው። የሁሉም ክርስቲያን